መስቀል አንዳንድ መንፈሳዊ እድሎች ደግሞ አይመጡ።
ዛሬ እንደምንሰበከው ቁጭ ብለን ማቃለ እግዚአብሔር የማንሰማባቸው ጊዜዎች ይመጣሉ። ቅዳሴ አስቀድሰን መዝሙር ዘምረን ደስ ብሎን የማንመለስባቸው ጊዜያቶች አሉ። ለዚህ ነው ታላቁ ጠቢብ እኮ በጉብዝና ወራት ፈጣሪን አስብ ያለ። አሁን ሮጦ ማገልገል በሚቻልበት ጊዜ፣ አሁን ጊዜ እያለን ወደ እግዚአብሔር መምጣት በምንችልበት ጊዜ ያልመጣን ሰዎች በኋላ ላይ እንመለሳለን ብሎ ቀጠሮ መያዝ አይቻልም። ይሄ መዘግየት ነው። ይሄ መዘግየት ደግሞ ከስጋ ወደሙ ያርቀናል። ይሄ ግን ዳግመኛ የማይመጣበት እድል ይመጣል፣ በሩ ይዘጋል። ከዚያ በኋላ ድል ፈንታችን ወዴት ይሆናል? ብዙዎቻችን እየዘገየን ነው። ከብዙ በጎ ምግባሮች የዘገየ ህይወት ነው ያለን። ቆይ ነገር የምንለው መንፈሳዊውን በረከት የእግዚአብሔርን ጥሪ ቆይ በኋላ ነው የምንለው። የእግዚአብሔርን ጥሪ ግን ከምንም ነገር በላይ ልናስቀድመው የሚገባ ነገር ነው። ክርስቲያኖች፣ እግዚአብሔር የጠራ መንገድ ላይ እንድንቀር አይደለም። መንገድ ላይ ቀርተን ሌሎች እንቅፋት እንድንሆን አይደለም። የእኛ መንገድ ፍኖተ እግዚአብሔር ነው። ቅዱሳን የተጓዙበት መንገድ ነው። እነሱ ደግሞ ሩጫቸውን ጨርሰዋል። ሩጫው እስከሚያልቅ ድረስ የመሮጥ ኃላፊነት አለብን። የተቀበልነውን ዱላ የማቀበል ኃላፊነት አለብን። ትራኩ እስከሚያልቅ ድረስ ወጥ። ለዚህ ነው ክርስትና እየቀዘቀዘ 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 የሚሄደው። ለትውልዳችን በሚገባ ሮጠን ስለማናቀብለው ነው። እኛ እኮ ዛሬ ቆመን የምናስቀድሰው እናቶቻችን ከልጅነታችን ጀምሮ የቅዳሴውን ጣዕም ስላቀመሱን ነው። ካህን የምናከብረው እኮ ክብሩን እያሳዩ ስለኖርን ነው። ጠበል የምንወደው መስቀሉን የምንሳለመው እናቶቻችን ከእውቀት በላይ ከንግግር በላይ በኑሮ ስላሳዩ ነው። መማር በኑሮ ነው መማር ያለብን፣ በኑሮ ማስተማር ያለብን። በተግባር ከቃል ይልቅ ተግባር ነው የሚሰብከው። የምንዘገይ ከሆነ በዘገየን ቁጥር ብዙ እንቅፋቶች አብረን እናኖራል። እድሎች ደግሞ አይመጡ። እስኪ ህይወታችንን አስቡት። የዘገየንባቸው ብዙ ሚስጥራት እኮ አሉ። እስኪ ራሳችንን መርምር። ብዙ የዘገየንባቸው ነገሮች እኮ አሉ። እግዚአብሔር እየነገረ እግዚአብሔር እየጠራ እስኪ አስቡ። ያንን ታላቅ አባት ቅዱስ ጳውሎስ እዚያ ቦታ ላይ ቢዘገይ ቢቆይ ኖሮ ምንድን ነበር የሚፈጠረው? ይመለስ ነበር። አይሁዳዊ እንደሆነ የሚኖርበት እድል ይሰፋ ነበር። ሐናንያ ፈጣን እንዲሆን ይረዳው፣ ጥሪውን እንዲያስተውል ይረዳው። እግዚአብሔር ነው በዚህ ተአምራት የጠራ። በደዌ ያስተምሮናል እግዚአብሔር፣ በምክር አስተምሮናል፣ በብዙ ፈተናዎች መካከል አልፎ አስተምሮናል። ነገር ግን ፈጣኑ ምላሽ መስጠት ላይ ዘግይተ ምን ያክል ጊዜ ስለ ንስሐ ነበር ንስሐና ኃጢአት ምስኪ ያስተውለዋል ዘግይተናል እኮ። እስኪ አንድ ሰው እባብ ነድፎታ ብለናስ ኃጢአት የሰራ ሰው ማለት ይሄ ማለት ነው። በነገራችን ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ሲናገር ይህንን ምሳሌ ነው ይሰራል። በኃጢአት መውደቅ ማለት ልክ አንድ ሰው በእባብ መርዝ እንደተነደፈ ነው። ምንድን ነው የሚያደርገው? በእባብ ነገር ሰው በቃ ለደሊ ብሎ ይተኛ ሞቻለው በቃ ብሎ ተስፋ ይቆርጣል። ምንድን ነው የሚያደርገው? እናንተ ቶሆኑ ምን ታደርጋላችሁ? ወደ ባለ መድኃኒት ለመሮጥ ትጥናላችሁ። መርዙ ከሰውነታችን እስኪወጣ ድረስ እንተቃለን። ወጥቶ እስከምንሆን ድረስ እጅ አንሰጥም። ባለ መድኃኒቱን እንፈልገዋለን። ካህኑ ለምንድን ነው የማንፈልገው? ኃጢአት ማለት ይሄ ነው። በዘገየም ቁጥር የገባው መርዝ ቦታ እያገኘ እየሰፋ ይሄዳል። እስኪገደልም ድረስ ይደርሳል። ያጠፋናል። ነፍሳችንን ሲኦል እስከሚጥላት ድረስ ይደርሳል። ኃጢአት ልምምድ ይሆናል። ሰውነታችን ለክፋት ስራ ያጋድላል። ለኃጢአት አትቲዩድ አለው። በጣም ወደዛ ነው የሚገፋል። ስጋዊ ጠባያችን ወደዛ ነው የሚወስድን። ስለዚህ ምንም የምናደርገው ሰውነታችን እየለመደው ይሄዳል። ይሄ እርሻ የዘራችሁበትን ነው የሚያበቅለው። አፈር ነው ይሄ የዘራንበትን ነው የሚያበቅ። ኃጢአትን በዘራንበት ቁጥር ብዙ ኃጢአት ያፈራል። ጽድቅን በዘራንበት ቁጥር ብዙ ጽድቅ ያፈራልና ይህ ሰውነታችን። በጸለይን ቁጥር ጸሎትን ህይወት እናደርገዋለን፣ ኑሮ እናደርገዋለን።
በተጋን ቁጥር እንደ መላእክትም ቆማለን። ለዚህ ነው የኢትዮጵያ ቤተክርስቲያን ቅዱሳን የመላእክት ወገን የሚሰኙ ብዙ ቅዱሳን ያሉ፣ እንደ መላእክት የሚያገለግሉ ቅዱሳን ያሉ። በዚህ ምክንያት እኮ ነው ሰው እንዴት በአቅሙን እዚያ ድረስ ሊያደርስ ይችላል። አየህ ነው የቅዱሳኑን ሕይወት አይተን ይገድላቸውን አንብበን ከካህናተ ከሰማይ ጋር መቆም የሚችሉ ቅዱሳን አፍርተን አየህ ነው ሞቶ የሚነሱ ቅዱሳን አፍርተን አየህ ነው ያስተውል መዘየት እንዴት ወደ ኋላ እንደሚጎትል፣ ከጽድቅ ስራ እንዴት እንቅፋት እንደሚሆን፣ ጽድቅን እንዳንሰራ፣ ጽድቅን እንዳንፈጽም፣ መንፈሳዊ ሰዎች እንዳንሆን፣ መንፈሳዊ ህይወታችን እንዳያድግ እንዴት አንቆ እንደሚስተበበቅ። እንደውም አንድ ወንድም ምን ይላል፣ ኢትዮጵያውያን በሚሰሩት ስራ በሃይማኖታቸው ማንም አይቀርባቸው፣ መንግስተ ሰማይ ለመግባት ምንም እንቅፋት አይኖርባቸው። እኔ የምፈራው አንድ ነገር ነው የሚለው ኢትዮጵያውያን አይደለም። አሁን በመጽሐፍ እንደ እድል ሰጥቷል። የኢትዮጵያ ሰዎች እኮ እድል ያስፈልጋቸዋል፣ ተጨማሪ ጊዜ ይሰጣቸው ብሎ ዘመኑን አራዝሞ በሺህ ዓመት እንኳ ቢመጣ ገነት የማይገቡ ሰዎች ብዙ እንደሆኑ አስባለሁ። ምክንያቱም ሲናገር እንደዚህ ነው ያሉ፣ እንዘገኛለን። ለብዙ ነገሮች መዘግየት ስለምንዘገኝ በሩ ከተዘጋ በኋላ ነው የምንደርሰው። ምንም ቅዱሳን ምንም ጻድቃን ምንም ሃይማኖተኞች ብንሆን በማለት ምንም ማድረግ አይቻልም። እነዛ ራሱን ሚዜዎች አስታውሷቸው ቆነጃጅ ምንም የሆኑት አምስቱ መብራታቸው የበራ ነበሩ፣ ዘይታቸውን አዘጋጅተዋል። አምስቱ ደግሞ በስንፍና ይኖሩ ዘግይተዋል። ሙሽራው መጣ፣ ምንም ነገር ሙሽራው ሲመጣ እነሱ ዘይት ፍለገወጡ። አይሆንም፣ እንዲህ አይነት ፍጥሎች ይመጣሉ። መጀመሪያው ቁጭ ብለን ያወጋንበት ስንጫወትበት የነበረው ጊዜ ለንባብ መዋል ሲገባው፣ ለጸሎት መዋል ሲገባው፣ ለበጎ ምግባር መዋል ሲገባው አልፎ በኋላ ላይ በሚመጣ ግን ለመጠቀም አይቶ አይቻልም። መስገድ ማስችበት ጊዜ ነው። ኃጢአት እኮ ከነውነት የተነሳ ነፍስም ያቆሽሸገዋል። ኃጢአት ነው አስተው የሚሰማችሁ ስሜት አለ በእግዚአብሔርና በሰው እግዚአብሔርን በድያለሁ የሚሰማ ስሜት የራስን የነፍስ ስሜት አለ። ይህን ምንድን ነው የምታደርጉ? እግዚአብሔር አምላኬ ይቅርታ ጠይቀዋለሁ፣ ለእርሱ ላደርግ የሚገባኝ የነበረው ነገር ሁሉ አደርጋለሁ። ከዚህ በኋላ ነፍስ ለእግዚአብሔር የምትገዛ ትሆናለች ትላላችሁ። አሁን ተመለስን፣ ንስሐ ገባን። ያንን በጎኑ ባለ መንፈስ የማንችልበት ጊዜ ብዙ የወጣትነት ዘመናችን ጊዜው ስራ ሳሉ እንደዚሁ ለቤተ ክርስቲያን የሰራነው ጥቂት ነገር ነው። ጥቂት ለክርስቲያን ያዋለው ሁኔታ ጥቂት ነው። አሁን እንቆጭባቸዋል። ሰበካ ጉባኤው እንዲህ ያደርግ ነው የምትሉት እናንተ አምስት ስድስት ልጆች ወዳችሁ እንዴት ያደርጉ ሰበካ ጉባኤ ገብታችሁ የሚሰሩ አትችሉ። ሁለት ሶስት ስራ እየሰራችሁ አትችሉ። ጊዜው ያለን ማድረግ የምንችል ሰዎች ግን እንቸገራለን፣ አናስበውም ጉዳያችንን ማለት ነው። ይሄ ጊዜ ግን የማይመጣበት በኋላ ደግሞ ሮጥን የማንፈጽምበት ጊዜ ደግሞ እንደ ሲዘሩ ሲዘሩ ወጣቱ ስታዩ እናቶች በእድሜ ከፍ ከፍ በዘመሩ ለነሱ ጥሩ ያለ አሁን ደግሞ ኢንፎርማቸዋቸሁ ነሱ አይሆን አክሽ መዝሙር አጥንታችሁ መታችሁ ጊዜውን መውሰድ አትሽ። ያ ጊዜ አሁን ወጣቶች ይሄ ይታያቸው ይሄድላል። በኋላ ላይ ግን ትከቱ ላይ መስቀሉ ላይ ሲመለከቱ አገልጋዮችን ይህና መንፈሳዊና ስሜት ያ ጊዜ ነው። እነዚህ መዘግየቶች ከብዙ የተቆማት ስራዎች አጉድለው ነው። ተሰባስበን የጽድቅ ስራ መስራት የምንችልባቸው፣ ነዳያንን የምንጎበኝባቸው፣ ህሙማንን የምንጠይቅባቸው፣ መንፈሳዊ ማህበራት አዋቁመን ቤተክርስቲያን መርዳት የምንችልበት፣ ምዕመናን የምናግዝበት እድል ያመልጥና በኋላ ላይ እኛን ከሳሾች ነው። አሁን እድል ያለመጠቀም ከከፍተኛ ችግር ሌሎች ሰዎች በሚሰራቸው ስራዎች ሁሉ ፔሲሚስቶች ምን ነው በጣም ጥቂት ነገሮችን እየሰበሰቡ እያወጡ እነዚህ ያደርጉ እነዚህ ሰዎች እንዲህ ለምን አላደረጉ? አሁን ካህናት ምን ማለታቸው ነው? ይሄን ያደረጉት እኛ ትናንትና ጊዜ ነው ተጠቀ እኛ ባሳለፍነው ጊዜ ነው እየተቆጨን ያለ ነው እንጂ እነሱ በሰሩት ስራ ነው አምሯችን እየታወቀ ያለ። ጊዜያችን መጠቀም መቻላለ። አሁን እኮ ጊዜ አለ። እስኪ ምስቶቻችን እንዲህ ማድረግ እኮ እችላለሁ። ቤተክርስቲያኑ ምን ይፈልገኛል? እንዲህ ያለ ጊዜ ነበር እንደው ምን የሚሰራ ስራ አላችሁ? እንደው የካህኑን
ይሻል ባላ ፍጨለብ የጧት ጊዜ አለ እዚህ እንዳረጋ ያላችሁ እንግዳ ይመጣባችሁ ዶረ እንግዶቻችሁን እናሰናብላችሁ ቤተክርስቲያን ይጸዳ እንደሆነ የጻፍ ስላላችሁ ወይ ማን ቆራን ዘውስ ባራፍ ጊዜ ለደበረ በዋዛ በተዛዛ በጻፋ እናሰልፋችሁ ብዙ ናችሁ አሰው ለምን ያስፈልገን አሁን ጊዜዎቹ ከሸምና ወሮያ የሚበቁ ሆነዋል ይሄዳሉ ወደ ሞት እየተጠጋሉ ምን ይሉ እድሜ እየጨመረ ምን ይመስላል እንጂ የተሰጠን እድል እየተበበ ያለቀም ይሄ ማርያም አሁን ድረስ ያለሳል የመገኑና ገርሰው ማርያም ምን አመስግናት በመንደነው እክሴት ምንድነው ያደረገችው የማይቀማት በጎድል ይመረጠችው ያ ጊዜ እቺን ሴት ስሟን ከፍ እንዲል ወንጌል በነገረበት ሁሉ ምንነሳ ያደረጋል ጊዜ ነው የሰጠችው ጌታችን ሲያስተምር ጌታችን ሲናገር ቁጭ ብላ ተሰማ ቁጭ ብላ ተሰማበት ጊዜ ይላል ቃል እግዚአብሔር ምን ማርበት እስኪ ይሁነኝ ብሎ መጽሐፍ ቅዱስ የሚያነብሰው ስንት መመናን እየተወቃቀስን አይደለም ግን መንቃት ያስፈልገናል ጉልበት ሊሆነን ይገባል ቃል እግዚአብሔር መዘግየት አይገባንም በዘገየ ቁጥር ነገ የጸጸት ሰዎች ይኖራሉ ጸጸት ይወርዳል በመንፈሳዊ ህይወት ውስጥ መዘገየ ጸጸት ይወርዳል የማይጠቅም ጸጸት ነው ደግሞ ለበጎ ምግባር የማይሰራ ለንስሐ ማነቃቃት አሁን ማልፎብኛ ነው የምትሉት አሁን ብዙ ነገሮች በኋላ አሁን ማንችልም ነው የምንለው አያችሁ የእግዚአብሔር ምግብ ደግሞ ሰውነት ያፋፋል መስገዱ ያቅታቸዋል እንዴት አድርጌ ነው ልቅነሰው አሁ አሁን በጣም ቀጠል እንዳለ እንደምታ ባንቺ ሰው ነው ሌላ ትልቅ ጥቅም ጥቅምና ይሄንን ነገር ይዞ ልን ይቆይ እያደገልን ነው የሚሄደው ሰውነታችን ይለምለዋል ይሄ በጎ ነገሩ እናስለምደዋል ያ ነገር እየወጣ ይሄ ነው ኤክሰርሳይዝ ተሰራችሁ ቁጥር የምታፋጥሯቸው ነገሮች እንዳሉ የሚወጡ ነገሮች እንዳሉ ሀቢት የምታረጓቸው ነገሮች ይመሉ አይደል የምታጠራቅሟቸው የራሳችሁ ገንዘብ ተደረጓቸው ነገሮች መንፈሳዊ ነገሮችም እንደዚህ ነው ገንዘብ የሚሆኑ የራስ የምናደርጋቸው ስለዚህ ምና እንዲህ ማድረጋለ ሌላ የመጨረሻ አንድ ምሳሌ ብስራችሁ ነገር የኖህ ዘመን ሰዎች የኖህ ዘመን ሰዎች ምንድን ነው የሆኑ እስኪ ያስተውሏቸው እነዚህ ዘግይተዋል እኮ በጣም የዘገዩ የስጦት ጊዜ እኮ አልሰሙ ጆሮ የሚሰጡበት ጊዜ አልነበራቸው ዘፈን ላይ ነበሩ ጭፈራ ላይ ነበሩ ጊዜያቸውን በራሳቸው ስራቸው ላቦታ አሳልፈውታል የንስሩዋው ይመጣል ሲባሉ የሉ ምን ሰዎች አይሰሙ ኖ መርከቡን ያዘጋጃል ብቻውን ይለፋል ብቻውን ይሰራል ያሰራችሁት መርከብ ውስጥ ልትጠለሉ አትችሉ ያሰራችሁት መቅደስ ውስጥ ልትጠለሉ አትችሉ በሩስ ቢዘጋበት ጊዜ ይመጣል ብታንኳኩ ብታንኳኩ ነብሬ አላውቃችሁም ይላችኋል የመርከቡ ባለ የት ነበራችሁ ጌታ ሆይ ብለን ምንጠራ እናስቀድስ አልነበረም ወይ ብን አይሰሩ ጊዜ ያ ጌታ ይሄ ጊዜ የሚያመጣብን መዘግየታስ አላውቃችሁም እስከመባል ስለሰ የኖህ ዘመን ሰዎች እንደዚያ ነው አንኳኩ ኖህ በገባ በኋላ እንደው ኖህ አይደለም በሩን የዘጋው መልአክ እግዚአብሔር ከውጭ ነው የዘጋው ከውጭ ነው የዘጋው መቅ አንቻሉ ነው የዘጋው እነዚያ ውሃው የሙላ የሙላ ቁርጭምጭሚታቸው ሲደርስ ይጨፉ የነበሩ ሰዎች ጉልበታቸው ሲደርስ ከበሯቸው ከፍ አድርገው ይጨፉ የነበሩ ሰዎች ሞት እውን ሆኖ ሲመጣ ወደ ንስሐው መጡ ሲያፍናቸው ወደ ንስሐው መጡ ይሁት እናንተ በሆነ ነገር ስትታፈኑ አስቡ ወይም በፊልም ላይ ታችሁ በተነፈሳችሁ ቁጥር የመሞታችሁን እድል እያሰፋችሁት ነው ለምን ጭንቅም ስለሚይዝ ቶሎ ነው ለሰዎች ወዲያው ነው ይሁን በመጨረሻ ሰዓት መንቃት እራስ ሞት ማፋጠል ልክ በመሳተፍ ሰዎች እንደዚህ በራሳቸው የሚፈርዱ እኔ ኃጢአተኛ ነኝ ይገባኛል ጊዜ አልሰጠው በጎ ስራ ሰራው ሲሆን ነው እኔ ይገባኛል ብለው አጣን በራሳቸው ፈርደው ነው የሚሉት መዘግየት የሚያመጣው እግዚአብሔር ግን ጭስ የድል ማለት በጎ ድሎችን ድመት እኛ ጋር በብዙ በጎ ድሎች አሉ የንስሐ ጊዜ የምንወስድባቸው የአቋማቱ በጎጆች ናቸው። እነዚህ ተርኒንግ ፖይንት አይነት ነገር አድርገ መጠቀም እንችላለን። ልክ አቋማቱን ስንጀምራቸው አሁን የንስሐ ህይወቱ ይመጡ ግዴላችሁ ልጠቀምበት ይህንን
ይሄ ሲያፍ ደግሞ ሌላው ይመጣ በዛኛው እንጠቀማለን። እግዚአብሔር ብዙ ድሎች ነው የሚሰጠው። በደዌ ያስምራል፣ በቃል ያስምራል፣ ህፃናት ያስምራቸዋል። እኛ እኮ ብልጦች ብንሆን ልባችንን ከፍተን ከህፃናቱ ጋር ቢዘምሮ የህፃናቱ መዝሙር ብቻው ትምህርት ነበር። ወንጌል እንኳን ቃለ እግዚአብሔር ወንጌል ተገልጦ እንዲህ ነው የሚለው ምዕራፍና ቁጥር ተነግሮ ይቀር። ስለዚህ የነቀሰ አንዘ ለበጎ ምግባር፣ ለመንፈሳዊ ስራ፣ ለንስሐ፣ ለቅዱስ ቁርባን አንዘን፣ ለቤተ ክርስቲያን ጥሪ አንዘን። ፈጣን ተታሽነስ ፈጣኖች ነው ነገር አናውቀው የተሰጠን እንድንጠቀም ይቅር ለማለት ይቅር ለመባል ለመውደድ ሌሎች ከሌሎች ጋር ለመግባር መንፈሳዊ ስራ ተባብሮ ለመስራ በዘገየ ቁጥር ሌላ ችግር በፈጠን ቁጥር ደግሞ ብዙ በረከት ይመጣል። የአባቶቻችን ላ እግዚአብሔር ብዙ በረከት ይመናል። የምናገ የምናጣፍተትን ማል መፍጠን እሱ በቻለ ፌስ እሱ ላ እግዚአብሔር